ጋፋት ቴክኖሎጂ ቲዩብ ነው። ፕሊዝ ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት ያድርጉልን። እናመሰግናለን። የደወል ምልክት ስትመጣ ክሊክ ያድርጉልን። ኦኬ፣ በዛሬው ዕለት የምንመለከተው ዲፈረንት ግራዲያንት ከለርስ እንዴት ይፈጠራሉ የሚለው እንመለከታለን። ግራዲያንት ከለር ማለት የተደባለቁ ሚክስ የሆኑ ከለሮችን በአንድ ባክግራውንድ ከለር ማሳየት እንደማለት ነው። ስለዚህ እንደ ከለርነት ሚክስ አድርገን መጠቀም እንዴት እንችላለን የሚለው እንመለከታለን። በጣም ቀላል ነው። በጣም ሲምፕል ነው። ቴክኖሎጂ እንደነገርኳችሁ ሁሉ ነገር ቀላል ነው፣ ሲምፕል ነው። ደስ የሚል ነገር ስለሆነ ትወዱታላችሁ። ኦኬ፣ ወደ ኮዳችን ትንሽ የኮርናት እንግባ። ይሄን ይመስላል ከለሩ። ይሄ ብቻ አይደለም፣ ብዙ አይነት ከለሮችን እንመለከታለን፣ ዲዛይኖችን እናደርጋለን። ስለዚህ እንመለከታለን ማለት ነው። አሁን ወደ ኮዳችን እንግባ። እዚች ጋር አሁንም ፎልደር አለችን፣ ግራዲያንት ከለር የምትል ውስጥ ላይ ሲኤስኤስ ፎልደር ያለ ፎልደር አስቀምጫዋለሁ ዛሬ። ሲኤስኤስ የተባለ ከለር አለን፣ እንደጋ ደግሞ አሚን ከለር የተባለ ሲኤስኤስ አለን፣ ግራዲያንት የተባለ ደግሞ አንድ ኤችቲኤምኤል ዶክመንት አለን። ስለዚህ አሁን እንዴት ነው የምንሰራቸው ወደሚለው ስመጣ ኮዱ ይህን ይመስላል። በጣም ሲምፕል ኮድ ነው፣ በጣም ሲምፕል ኮድ ነው። ትወዱታላችሁ፣ ቀላል ነው። ኦኬ፣ ይህን ይመስላል። እዚህ ጋር HTML ፎርም ማስታወቅ አይጠበቅብኝም። እስካሁን ብዙ ጊዜ አሳይቻችኋለሁ፣ አይቻለሁ ማለት ነው። ስለዚህ ታይትል አለ እዚህ ጋር እንደነገርኳችሁ፣ ግራዲያንት ከለር የምትለው ታይትል ነች። ስለዚህ ታይትል ነች እዚህ ጋር ያለች ማለት ነው። ሊንክ ያለ ፎልደር ሊንክ ሲሆን በዚህም ታስቀምጡኝ፣ ምንም አይነት እዚህ ጋር ፎልደር አታስቀምጡበትም። ፎልደር ቢሆን ኖሮ እዚህ ጋር CSS የተባለ ፎልደር ቢሆን CSS ብዬ ያስቀምጦ ነበር፣ ግን ፎልደር ስለሌለኝ ዝም ብዬ በእንትን ስላስቀመጥኩትኝ እንዳለ ከለር ዶት ሲኤስኤስ ቢያስቀምጠዋለሁ ማለት ነው። ይሄ በሄዱ ሲያለ ያልቃል። ቦዲው ስንመጣ ዲፈረንት ከለርስ ግራዲያንት ከለርስ የምትል ኤችዋን ቦልድ የሆነች አንዲት ጽሁፍ አለችኝ። በመቀጠል አንድ ዲቭ አለኝ። ያ ዲቭ ከለሮችን የማሳይበት ነው። ቡም የተባለ ክላስ አለው። ይህን ይመስላል። ወደ ሲኤስኤስ ስንመጣ ይሄን አትዩትኝ፣ ለጊዜው የሚያገለግል አይደለም ነው እዚህ በላይ ያሉት የምትመለከቱት፣ ይሄን ተዉት። እዚህ ጋር ኤችዋን ያልኩትኝ ቦልድ፣ እዚህ ጋር ቦልድ ቦ እንዲቀመጥልኝ ያረኩት ነው። ዲፈረንት ግራዲያንት ከለር የሚለው ይሄ ቦልድ ያረኩት ነው ማለት ነው። ስለዚህ ባክግራውንድ ከለር እንደምትመለከቱኝ ግሪን ነው። ይሄው ግሪን ነው። እዚህ ጋር ባክግራውንድ ከለሩ ግሪን ነው። እዚህ ጋር ከለር ዋይት ስሞክ ነው ያረኩት። ይሄን ከለር ውስጠኛው ዋይት የሆነ ነው፣ ግን ስሞክ ነው፣ ዋይት ስሞክ ነው። ፓዲንግ ማለት ወደዚህ ልጥጥ እንዲል ወይም ደግሞ ሆን ሰፋ እንዲልኝ ነው። ባክግራውንዱ ሰፋ እንዲል ለማድረግ ያክል ነው። 15 ፒክስል አድርጌዋለሁ፣ ሰፋ ይላል። ለምሳሌ ይሄን መቀነስ ትችላላችሁ፣ መጨመር ትችላላችሁ። 20 ፒክስል ልበለው፣ ለምሳሌ 20 ፒክስል ልበለው። አንድ ይየው እስኪ ምን እንደሚሆን ይየው። ስፍት ይላል በጣም 20 ፒክስል ስፍት ያደርገዋል ማለት ነው። ኦኬ፣ እንደዛ ያደርገዋል። ፓዲንግ ማለት ኖርማሊ እንትን ማለት ነው፣ መለጠጥ እንደማለት ነው። መግፋት ሳይሆን መግፋት ማለት ለሚያገለግለው መግፋት ለመግፋት የሚያገለግለው ለማዲንግ ማርጂን ነው። ፓዲንግ ደግሞ መለጠጥ ነው። ስለዚህ ያን ያክል እንትን የሚለውም እዚህ ጋር ቡም የተባለች አንዲት እንትን ነበረችን፣ ታስታውሱ እንደሆነ እዚህ ጋር ቡም ሰርተን ነበር። አንዲት ዲቭ ክላስ ቡም አለችን፣ ክላሷ ቡም ነች የምትባለው። ይችን ቡም ቶፕ ዜሮ አረግ ነው ላይ ዜሮ፣ ከዛ ከለሩ ኋይት አረገነዋል። እንዳለ እዚህ ውስጥ የሚገባው ጽሁፍ ካለ ዋይት ሆን ሊሚገዋለው። ስለዚህ እነዛ ማለት ይቻላችሁ። እዚህ ጋር ደግሞ ምንድን ነው ዊድዙ 100% እንዲሆን፣ ዊድዙ 100% እንዲሆን ልኝ። ሄይቱ እንደገና ወርታች ደግሞ 100 VH የተባለ ወርታች በጣም ጥልቀት እንዲኖረው የሚያደርግ ወታ ዝቅ እንዲልልኝ የሚያደርግ ነው። ባክግራውንድ እዚህ ጋር ዋናው ነገር ባክግራውንዱ ስለሆነ መቀየር የምፈልገው እዚህ ጋር በደንብ ይዩልኝ። ባክግራውንድ ኢሜጅ፣ ባክግራውንድ ኢሜጅ እዚህ ጋር ባክግራውንድ ኢሜጅ ይላል። ከለር አይደለም፣ ከለር አይደለም የምንጠቀመው። ሚክስ ከለር ከሆነ በከለር አይደለም። ባክግራውንድ ከለር ብላችሁ ብስ አሁን ከለር ልበሎች እንዲህ ልበለውና ይመጣል ወይ የሚለው እንየው። ባክግራውንድ ከለር ብዬ ሪፒቲንግ ራዲያል ግራዲያንት ይሄ እንዳለ ባስቀምጠው የቅድሙ ከለር የተጠቀምኩት ባክግራውንድ ነው፣ ግን ይሄን አስቀምጬ ከለር ብዬ ናባክ ብለው አይሰማኝም። እዚህ ጋር ባዶ ያደርግብኛል፣ ያጠፋዋል ባክግራውንድ። ለምን? ከለር አይደለም ሚክስ ስለሆነ። ሚክስ ከለር ስትጠቀሙ ወይም ግራዲያንት ከለር ስትጠቀሙ ባክግራውንድ ኢሜጅ እንጂ ከለር አይባልም ማለት ነው ማለት ነው። እቺ እንዲይዙ ይፈልጋለሁ። ኢሜጅ ነው የምትባለው፣ ባክግራውንድ ኢሜጅ ነው የምትባለው ማለት ነው። ኦኬ፣ ስለዚህ አሁን ባክግራውንድ ኢሜጅ ሪፒቲንግ ያደርገዋለሁ።
ይደጋግምልኝ ብየዋለሁ። ማንኛውም የሚደጋግመው እዚህ ጋር እዚህ ውስጥ ያሉ ግራዲያንት ከለሮች በሙሉ ይደጋግሙልኝ። ይሄ ከለር በምንድን ነው የሚሰራው? በልሙጥ ነው? በክብ አይነት ነው የሚሰራው ስንል ደግሞ እዚህ ጋር ራዲያል ይላል። ሪፒቲንግ ራዲያል የሚለው እዚህ ጋር ሪፒቲንግ ራዲያል ማለት እንደ ክብ እየሰራ ግን ከለሮቹ እየተደጋገሙ ይሄዱ ማለት ነው። ክብ ነው የሚሰራው ያ ነገር፣ ክብ ነው የሚሰራው ያ ነገር። ግን እዚህ ጋር ምንድነው የሚሆነው? ያ ክብ እየተደጋገመ ነው የሚመጣው፣ እየተደጋገመ። ለምሳሌ እዚህ ጋር ቀይ አለ፣ ይሄው አንድ ቀይ፣ ሁለት ቀይ፣ ሶስት ቀይ፣ አራት ቀይ፣ አምስት ቀይ ያለ ክቡ እየተደጋገመ ነው የሚሄደው። ራዲያል ቀርቶ ግን እዚህ ጋር ሊነር ብለው ይሄ ምንድነው የሚሆነው? አንዴ ብቻ ነው ቀይ የሚያገለግለው፣ ከዛ በኋላ ቀይ አይደገምም። እዚህ ጋር እንደምታዩት ግን ቀዩም ቢጫውም ምኑም ይተጋግም ነው። አረንጓዴውም እዚህ ጋር አለ አረንጓዴ፣ ከዛ ቀይ አለ እዚህ ጋር ምን አለ ቀይ አለ፣ ማነው ነጭ፣ ማነው አረንጓዴ፣ ቢጫ፣ ቀይ እያለ እነዚህ ይተጋግም ይተጋግም ይጣል ማለት ነው። ስለዚህ ሪፒቲንግ ስላደረኩት ነው አንደኛ። ሁለተኛ ደግሞ ራዲያል ነው፣ ክብ ነው እየሰራ የሚሄደው። ራዲያል ማለት ክብ እንዲሰራ እንደ ራዲዮ በተን ነገር እንዲሰራ የሚያደርግ ነገር ነው። እና ግራዲያንት ምንድነው? የተቀላቀለ ማለት ነው። ይሄ በሁሉም አለ። ይህን ግራዲያንት አለ። ሁለት አይነት ግራዲያንቶች አሉ፣ ግራዲያንቶች አሉ። እነሱ ምንድን ናቸው? ራዲያል ግራዲያንት እና ሊኒየር ግራዲያንት የምንላቸው ናቸው። ሊኒየር ግራዲያንት የምንለው እናየዋለን፣ ልሙጥ እንደ ዝም ብሎ ኖርማሊ አራት ማዕዘን ነገር ሲኖረው፣ ራዲያል ማለት ደግሞ እንደ ክብ የሚሰራ ማለት ነው። ይሄን ይመስላል። እዚህ ጋር ግን አንድ እንድትይዙልኝ የሚፈልገው የተጠቀማቸው ከለሮች ግሪን እና የለው፣ ከዛ እንደገና ደግሞ ሬድ ናቸው። እዚህ ጋር ግን የለው 10% አድርጌዋለሁ። የለው 10% እንዲይዝልኝ፣ ሬዱን ደግሞ ስንት ፐርሰንት ያዝልኝ? 15% ያዝልኝ ብየዋለሁ። ለምሳሌ የለው የሚለውን የለው የሚለውን 20% ላድርገው፣ 20% እንበለው እና ያለው ለውጥ ታይታላችሁ። እሺ ያለው ለውጥ እንመልከት። እዚህ ጋር ገና በ10% ነው። ሪፍሬሽ እናድርገው። 20% ሲሆን ሙሉ ለሙሉ ምን ይመስላል ማለት ነው? የሆነ ደስ የሚል ቀዩን ያጠፋዋል። ያኛው ቀዩ ስንት ፐርሰንት ብያቸዋለሁኝ? በግማሽ ፐርሰንት 15 ነው። ይሄኛው ግን በጣም ስለሚበልጠው የሎ ያሸንፍና ይሄኛውን ይዘጋዋል ማለት ነው። ይሄን የሚመስል ከለር ይሰጣል። ኦኬ፣ በመቀጠል እንደገና ይሄኛውን አጥፈውና ይሄኛውን መልሰውና ሬዱን እናብዛው። 20 እናድርገው። ሬዱን ሬድ ቲዩኒ እናድርገውና እናርገውና ሪፍሬሽ እናርገው። ይሄው እንደምትመለከቱት ቀዩ በጣም ይበዛል፣ ቀዩ በጣም ይበዛል። ኦኬ ሌላ እንሞክር። አሁን ባክግራውንዱ ይሄ በራዲያል ሆኖ በእንትን ሪፒቲንግ ራዲያል ነው። ስለዚህ አሁን ሪፒቲንግ ራዲያል የሚሉን አይተናል ኦልሞስት። አሁን ደግሞ የምንመለከተው ምንድነው? እቺን እንመልከት። ሪፒቲንግ ራዲያል ግራዲያንት የምትለው አለች። ሁለተኛ እቺን እንመልከትና ፔስት እናርጋት። ፔስት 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 እናርግና እቺን እንመልከት። ኦኬ ሶሪ፣ ድጋሚ ያደርጉት መሰለኝ አይደል? ኦኬ እቺን ልያት፣ እቺን ልያት። ኦኬ ሶሪ። እሺ እቺን ይያስ። አሁን ይሄን ይመስላል ማለት ነው። ለምን እንደው እንደዚህ ያደረገው ካልነ ሪፒቲንግ የለውም። እዚህ ጋር እንደምትመለከቱት ራዲያል ነው፣ ግራዲያንት ራዲያል ነው። ሪፒቲንግ የሚባል ነገር እዚህ ጋር የለም። ስለዚህ አንድ ክብ ብቻ የሚጠቀመው ሰርክል ይሆንልኝ ብለናል። በሰርክል ነው የሚያስቀምጠው። ያ ሰርክል ውስጥ የሚገቡ ደግሞ ምን ማለት ነው? የለው ሬድ እና ግሪን ብሎ ያስቀምጥልሃል ማለት ነው። ስለዚህ ይሄው ሰርክል ይሆን። እሺ ከዛ በኋላስ እንዳለ ግሪኑ አለ እዚህ ጋር፣ ከዛ እንደገና ደግሞ ቀዩ አለ፣ ከዛ መሀል ላይ ደግሞ ቢጫው አለ ማለት ነው። ስለዚህ ያስቀምጠው ራሱ እንዳለ ያስቀምጠዋል ማለት ነው። እንዳለ ያስቀምጠዋል ማለት ነው። እዚህ ጋር መመልከት ትችላላችሁ። የተጠቀምኩት ምንድን ነው ብያለሁ? እዚህ ጋር ሰርክል ነው። ያ ሰርክል አንድ ብቻ ነው ሰርክል የሚሰራው። እዚህ ጋር ሰርክል አትተቻለች፣ አንዴ ብቻ ሰርክል ይሰራል። ከዛ በኋላ ሰርክል ይሆንልኝ። እሺ ሰርክል ይሆንልኝ። ከዛ በኋላ የለው የሬድና ግሪን የተባሉ ክለሮችን ቀላቅ አስቀባቸው ብያለሁ። ይሄ ራሱ ቀይ አንድ ተቀላቀለ፣ ሁለተኛ ቢጫ አለ ላይ ደግሞ እንደምትመለከቱት አረንጓዴ አለ ማለት ነው። በዚህ መጠቀም ትችላላችሁ፣ ኦር ደግሞ በዚህ መጠቀም እንችላለን ማለት ነው። ኦኬ እቺን ያት ደግሞ ምን እንደምትመስል እቺን ባክግራውንድ ካለር እንመለከታት። ሪፍሬሽ አድርገን ይሄን የመሰለ ይሰጠናል። ኦኬ አሁን እዚህ ጋር
ይሄ ከለር እንደምትመለከቱት የሚያምር ከለር ነው በእውነት ደስ የሚል ከለር አለው። እዚህ ጋር ምንድነው ያረግነው? መጀመሪያ እንመለከት ምንድነው ያረግነው። አረንጓዴ አለን እሺ፣ አረንጓዴ አለ 60% ሞር የሚይዘው ማነው? እዚህ ጋር አረንጓዴ ነው 60% እንዳለ አረንጓዴ ይዘዋል። ከዛ በኋላስ የለዋለች ትንሽ የለዋለች 15% እንደገና ደግሞ ኦሬዲ ይሁንልን፣ መሀል ላይ ያለው ኦሬዲ ይሁንልን። አሁን እዚህ ጋር በፐርሰንት እናስቀምጥ ነው። ግሪኑ በጣም ይበዛል። እንደገና ደግሞ የለውን ደግሞ ቀንሰነዋል፣ በጣም ትንሽ ያት የለዋ። እንደገና እዚህ ጋር ሬዱ እንደገና ደግሞ መሀል ላይ የምንመለከተው ትንሽ በዛ የሚለው ነው ማለት ነው። ስለዚህ በዚህ አይነት መልኩ ማስቀመጥ ትችላላችሁ ማለት ነው። ኦር ደግሞ ወይም ደግሞ ከሌላ አማራጭ ከፈለጋችሁ እንደገና እዚህ ጋር አለችን አንዲት ራዲያል እንጨሳት። እዚሁ ራዲያል በዚሁ እንጨሰው። እዚህ ጋር አለችን እቺን ፔስት እናደርጋትና እንያት። እቺን እያት የመጨረሻ ራዲያል ናት። ራዲያል ኖርማል ራዲያሉ እንደዚህ ነው፣ አረንጓዴ፣ ቢጫ፣ ቀይ ተጠቀምልኝ ብየዋለሁ። ራዲያል ግራዲያንት ነው፣ ሬድ ነው የሚጨምረው፣ ከዛ የለው ግሪን እያለ ይቀጥላል። ግን እዚህ ጋር ምንድን ነው የሚያየው ማለት ነው? ራዲያል ነው፣ ክብ ነው። ክብ ሲሆን እዚህ ነው የሚጀምረው ቀለም። እዚህ ጋር ይጀምራል፣ ወደዚህ ይሄዳል፣ ወደዚህ ይሄዳል። ራዲያል ሲሆን ማለት ነው፣ ክብ ከክብ ስለሚጀምር ማለት ነው። ይህን ይመስላል በራዲያል ሊነር እንመልከት። አሁን ሊነር ደግሞ ምንድን ነው የሚመስለው? ለባክግራውንድ ሞር ሊነር ቤስት ነው ይባላል። እንየው እስኪ ሊነር ሲሆን ምን አይነት ምልክት ያመጣል የሚለው እንመልከት። እዚህ ጋር ሪፍሬሽ እናደርጋት። ሊነር ግራዲያንት ማለት ይሄን ይመስላል። አንዱ ይሄን ይመስላል። ለባክግራውንድ ከለር በጣም የሚያምር አይነት ከለር የሚሰጠን ሊነር ነው ማለት ነው። ሞር ሊነር ተመራጭ ነው። እኔ በጣም የምመርጠው ሊነር ነው። እዚህ ጋር ይሄ እንዴት ተጠቀምነው ካለን ሊኒየር ግራዲያንት ነው። ሊኒየር ማለት እንደ ንግዋሽ ልሙጥ ነው። ልሙጥ ነው የምንጠቀመው ቱ ራይት፣ ወደ ራይት፣ ወደ ቀኝ በኩል ያለውን ምን አድርግ ብለናል? ወደ ቀኝ በኩል ባለው ብለን ከዛ ግሪን የለው ተጠቀም ብለናል። ስለዚህ ግሪን እና የለው ወደ ግሪን ወደ ራይት ነው የሚሄደው። እንትኑ እያጠቆረ የሚሄደው ወደ ራይት ነው። ስለዚህ ከዚህ ይነሳና ወደ ራይት ስለሚሄድ እዚህ ጋር ግሪን ይቀባል፣ አንድ ሁለተኛ ደግሞ የለው ይቀባል። ከዚህ ወደዚህ ነው፣ ከዚህ ወደዚህ አይደለም፣ ከዚህ ወደዚህ ነው። ይሄ ጀስት አቅጣጫ መጠቆሚያ ቱ ራይት ማለት ወደ ራይት ሂድ፣ የቀባ ወደ ራይት ሂድ ማለት ነው። ስለዚህ መነሻው ሌፍት ነው፣ ግን ወደ ራይት ነው የሚሄደው የቀባ ማለት ነው። ይሄን ይመስላል። በፐርሰንት ማስቀመጥ ትችላላችሁ፣ እንደፈለጋችሁ ማስቀመጥ ትችላላችሁ። ሁለተኛ እዚህ ጋር ሊኒየር ግራዲያንት እንደገና አንዲት አለችን። እስኪ እቺን እንመልከታት ደግሞ እንመልከታት ስታደርገን እስኪችን ሪፍሬሽ እናደርጋት። ይህን የሚመስል ከለር ያመጣልናል። ኖርማሊ ለባክግራውንድ የማይመች ቢሆንም ግን እስኪ እንየው አሁን እንዴት እንደተሰራ እንየው። ለምሳሌ እዚህ ጋር ስናየው ሊነር ግራዳንት ነው። ቱ ራይት ነው የሚጀምረው፣ ከቀኝ ወደ ግራ ነው የሚሄደው። አሚን ከግራ ወደ ቀኝ ነው የሚሄደው። ስለዚህ ግሪን፣ የለው፣ ሬድ፣ ዋይት፣ ብሉ ከዛ እንደጋ ደግሞ ኢንዶግ እና ቫዮሌት የተባሉ ከለሮችን እነዚህን በሙሉ ከለሮች ምን ያማን ነው ያጠቃልላል ማለት ነው። ምንም ሌላ ነገር የለውም። እነዚህ ሙሉ ከለሮች ይይዛል ለማለት ብቻ ነው የሚያገለግለው። ስንት ከለር ናቸው? ቁጥራቸው ብዙ አይነት ከለሮች ናቸው። ለምሳሌ 1 2 3 4 5 6 7 8 ወደ 8 አይነት ከለሮች ተጠቅመው ማለት ነው። ይህን በመጠቀም አንድ መስራት ይቻላል። ሌላ እንደገና ደግሞ እዚህ ጋር እቺ ለሳይችሁ እችን አይነት ለሳይችሁ አንድ እችን እንመለከታት እና እቺ ሪፍሬሽ እናድርጋት። እችን አይነት መጠቀም ትችላላችሁ። ይሄን በከለር ነው በእንትን ነው የምጠቀመው። ኖርማሊ በፐርሰንት ስለተጠቀም ዲግሪ ስለተጠቀም ነው። እዚህ ጋር ማይነስ 90 ዲግሪ ይሁንልኝ የሚቀባው አካል ማንኛው ከግሪን ወደ የለው ስትመጣ ማይነስ 90 ይምጣ። ስለዚህ የጀመርነው የለው ላይ ነው። ከግሪን ወደ የለው ነው። 90 ዲግሪ ግን እያረገ ይቀባ ነው የሚመጣው። ይሄን 90 ዲግሪ ይቀባ ነው የሚመጣው ማለት ነው። አቀባቡ 90 ዲግሪ ያለው አቀባቡ ነው ይቀባው ነው የሚመጣው 90 ዲግሪ ማለት ነው። በዲግሪ ነው ያረገ ነው። ይሄን ከዲግሪ ውጭ እንደገና ከፈለጋችሁ ቦታውም ራይት ምናምን እያላችሁም ማዘዝም ትችላላችሁ። እዚህ ጋር የሚያጠቁርላችሁን አካል ወደ ቦታው ያጥቁሩልኝ ምናምን ምናምን እያላችሁም ዩካኒ እዚህ ጋር ቱ ቦታው ነው የሚጀምረው ከቦታው ቦቶም ራይት ነው የሚጀምረው ብያቸዋለሁ። ቱ ቦቶም ራይት ነው የሚጀምረው ግሪን የለው የሚያደርገው ሪፍሬሽ ነው አድርገን ከቦቶም ወደ ቀኝ ይጀምራል። ከታች ወደ ቀኝ ባለው ጀምሮ ነው ወደዚህ የሚመጣው። ስለዚህ ይምጣ
ከታች ሲጀምርልኝ yellow አረጋው እሺ ጥሩ ነው yellow አረጋ ከቦቶም to right ነው የሚጀምረው ከዛ I mean ከቦቶም to right ነው የሚጀምረው ቢያቻለው ከዚህ ይጀምር ለሜረው green አለን እዚህ ጋር green አለን ቦቶም right to right ነው የሚሄደው ቦቶም to right ነው የሚሄደው ስለዚህ ከታች ወደ ቀኝ ወደ right ነው ይሄድ የሚመጣው ቢያቻለው ይሄው እየመጣ እዚህ ጋር ያለውን color ግን ያረጋዋን ቢጫውን እና እንትን green ያማከለ ያረጋዋን ማለት ነው አማከ ያረጋዋን This mill color if at all was human. Pazima takam to chilla lachu or dogmoziga, image a Russia lumbergit and a lechin. Chinima takam chalam. Why not sketch in the gamat? Chin the gamatna. Ehu Aranguari, beach akai. Emil. Background in Ronal Matno. And they see Hanegar Matasanil. Background linear no beach or lumutno. ከዛ ዲነር ጋር እየተቀላቀለ እሺ ከዛ በኋላስ green እሺ አረንጓዴ ከዛ yellow bottom right left ይበለገለም green ይጀምራል አላይ green ይጀምራል yellow ይጀምራል touch yellow ይጀምራል ከዛ እንደገና red ይጨርሳል touch በቀይ ይጨርሳል አረንጓዴ ቢጫ እንደቀማመጡ ነው እዚህ ጋር ምንም አይነት direction የለውም to bottom to right to left ሚል ነገር እዚህ ጋር ስላላስቀምጥ 90 degree 60 degree ሚል ነገር ስለሌለው normally እንዳለ ያስቀምጣው ማለት ነው ግን እዚህ ጋር ሁለት color ብቻ መቀላቀል አይቻልም እንዴ ለምን ሶስት አራት ብቻ ካላችሁኝ ይቻላል ሁለት ከለር ብቻ ይቻላል መቀላቀል እዚህ ጋር ለምሳሌ እቺን መቀላቀላትና እንያት ግሪን እና yellow ብቻ ነው እዚህ ጋር ሶሪ ግሪን እና yellow ብቻ ነው እዚህ ጋር የሚቀላቀለው ሪፍሬሽን አድርገው ግሪን yellow ሁለት ከለር ብቻ ግሪን እና yellow ብቻ ነው gradient ነው እዚህ ጋር እንደነገርኳችሁ ምንም አይነት 90 ዲግሪ ምናምን ቶፕ ምናምን የለውም ግን ሁለት ከለሮች ብቻ ነው እዚህ ጋር yellow አለን ላይ ደግሞ ግሪን አለን እዚህ ጋር አንድም ነግራችሁ ነገር ደግሞ አንድ መናገር የምፈልገው ነገር ከለር በኔም ብቻ እየተቀሳችሁ መሆን የለበትም እንደውም ተመረጩ እምለው በሄክሳ ወይም ደግሞ በሄክሳ ኦር ደግሞ በሄሳል ኦር RGB ወይም RGB ብትጠቀሙ በጣም አሪፍ ነው RGB በእነዚህ ነው የምጠቀመው ከለራቸውን ሄሳ ደግሞ በዚህ ነው የምጠቀማቸው ሄሳል ደግሞ በዚህች ነው የምጠቀማት ማለት ነው በኔም ኖርማሊ እስካሁን ደሳይቸው ነው ስለዚህ በፈለጋችሁ መጠን መጠቀም ይችላልላችሁ እዚህ ጋር ሄሳል ከተጠቀማችሁ 900 ዲግሪ ምናምን ያላችሁ መጠቀም ይችላልላችሁ አንደኛ በሄክሳ ከተጠቀማችሁ ደግሞ እዚህ ጋር ሃሽታግ ምን ተጠቀማችሁ 000 ምናምን ምናምን ያረጋችሁ ለምሳሌ ባንድ ሲል ተጠቀም እዚህ ጋር አንድ ከለር ተጠቀም እዚህ ጋር 000 አርጌ ይሄኛው እንደገና ደግሞ ምን ባረገው ደስ ይለኛል ማለት ነው እዚህ ጋር ሃሽ ብዬ FFF ብለው እስኪ ምን አይነት ከለር ያመጣል የሚለው እንመልከት እዚህ ጋር ለምሳሌ ይሄው ይሄን የመሰለ ምልክት ከለር ያመጣልኛል ማለት ነው። እዚህ ጋር 00 ማለት እዚህ ጋር ማለት ነው። ኖርማሊ 000 ማለት ጥቁር ነው ነጭ FFF ነው እንት ነው ነጭ ነው ስለዚህ ይሄን ለመማር Wsrisku ላይ ገብታችሁ ማየት ትችላላችሁ አንደኛ አለዚያ ደግሞ Google ማድረግ ትችላላችሁ ቀላል ነገር ነው ምን አይነት ከለሮችን ተጠቀም በሚለው ማለት ነው በዚህም ተጠቅም ትችላላችሁ በዚህም ተጠቅም ትችላላችሁ ኦ በዚህም ተጠቅም ትችላላችሁ አኔ መመክራችሁ ግን በእነዚህ በሁለቱ ተጠቀሙ ሞር ቤስት ነው ቢት እንትና ያለው ሄክሳል እና አርጂቢ ኤም ተጠቀሙ ከለር ቤስት ነው እኔ ለእንትም ብዬ ነው ግሪን እናም ይያልኩ ማስተማራችሁ ማሳያችሁ ማለት ነው ስለተካተላችሁኝ አመሰግናለሁ ፕሊዝ ሰብስክራይብ ላይክ ሼር ኮሜንት አድርጉልን አትርሱን ባካችሁ ባካችሁ ፕሊዝ